እንዴ ናደው፣ እንዴት ነሽ ዘሊ? አማን ነው ወይ? እንዴት ነህ? እንዴት ነህ ዘሊ? ሰላም ነው? ሁሉ ሰላም አለን። ባክ አለን ይመስገነው። እንዴት ነህ ዘሊ? አለን ይወ ሰላም ምናምን የናር ነው ነው በቃ አይደለ? የናር ነው ነው እየፈረሰ ነው በጣም በቃ ጥሩ ነው። አፍርሱት አፍርሱት። ወንጆ ያረግ ነው ነው አፍርሱት አፍርሱት። እንዴት ነው እናንተ ጋስ? እግዚአብሔር ይመስገን አለን። አላየሁም ሰሞኑን ምናምን ሌላ ቦታ መደቡኝ እኮ አየሩህ። እንዴ እንዴ እዛ ታች መደቡኝ እኮ ታች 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 03 03 ኦኬ 03 አወቀው 03 አዎ አዎ 03 አይ አላወቀውም። ያበደ ነው እንዴ? ምን ሆነ ነው እንትኑን አወቀው? አደባባይ ከነሱ ቤት ወረድ ብለ ያለውን አደባባይ አስፋልት ይሰራል የተባለበት? አዎ አስፋልት ሊወጣ አስፋልት ሊወጣ አደባባዩን የት ባደረገው ጥሩ ነው? እሺ አደባባዩን ወስጄ ሳሎናቸው መሀል ቁጭ ጎዳና እነሱ ሰማ እንደዋለሁ ነው ማለት። በል እንግዲህ በል እንግዲህ አባቴ የማፍረዝ ዘመን የምን አድ ዘመን ነው ልልኝ አባቴ። እሺ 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 አባቴ ለኔም እኮ አባቴ ነው። አረ ለኔም እኮ አባቴ ነው። ያማችሁን ብር ሳይበላ አፈር በላ ይላል። ምቾት እንዳማረው አፈር ዋጠው ይላል። አባቴ አባቴ እንዴ ነሽ? እሺ ሰላም ነው? እንዴት ነው? እንኳንም አገኝ ሰማ ሞታለሁ ታውቃለህ። ይኸውልህ የዳገት ሰፈር ልጅ ነው እንዳለ ቤቱን የከበበው በሻማ አንድ ሰው እንዳሰማ። እሺ የዳገት ሰፈር ልጅ አጽዳ ተይዟል ደግሞ ሰማ። ይኸውልህ አጥንቴን ትግጣለህ ደሜን ትጠጣለህ። እሺ አንድ ሰው ማለት ነው እንዳሰማ በጭራሽ ሰማ። ይኸውልህ አጼ ቴዎድሮስን አወቅኩ ቴዎድሮስ ታደሰ እንደሱ ማለት ነው ጥይት ጠጣ እንዳለው የሚጠጣ ነገር እንዳለው ጠጣ። በእኔ ነው ዝግ ነው። ቴዎድሮስ ታደሰ ዘፋኙ ነው። ቴዎድሮስ ታደሰ ዘፋኝ ነው። የዳገት ሰፈር ጉልማ እንዴ አንዴ ተሴ ጉድም ነው። እንዴት እንዴት ነህ? ሰላም ነው? አማን ነው? እንዴት ነህ? እንዴት ነህ? ሁሉ ሰላም ይመስገን። እንዴት ነህ? እንዴት ነህ? እንዴት ነው ስራ? እንዴት ነው ሰላም? ሁሉ ሰላም። ዝይ ተጠፋፈን እኮ። አዎ እኔም ብዙ ቢዚ ሆነን አይደለ? አዎ እኛም ጋር እንደዛ በሁለት ሺፍት ነው የምንሰራው። ይገርማል። በቃ በጣም ውጥረት ሆነ። እንዴት ነው እናንተ ጋር? እኛም ጋር እግዚአብሔር ይመስገን። እንዴት እያሰራችሁ ነው? ውጥረት ታውቃለህ። እንዴት ነው እናንተ እያጠፋችሁ ነው? እየጠፋ ነው። በሁለት ፈረቃ በሁለት ፈረቃ ይጠፋል። እቺ የምንቀያየርባት ታይም አንድ ሰዓት 30 ደቂቃ አለች። እሷ ሰዓት ላይ ትበራለች። ይሁን እሷን በቅርቡ እናስተካክላለን ብለህ እስኪ ህዝቡ ተቸግሯል። የሚገርምህ እኛ ጋር ባለፈው ያለመደብንን አንድ ለአንድ ሳምንት ምናምን እናጠፋለን። ያው ትንሽ የሆነ ፖዘቲቭ እንደነሱ ምናምን ብለን እኮ ለአንድ ሳምንት እናጠፋለን ብለን እናገራለን። ከዚህ በፊት ውሃ የነበረ ነው ይመስሉ ህዝቡ እንደ ሳምንት ሙሉ ይጠፋል ምናምን ምናምን አላሉ። እሺ ምን ብናደርግ ጥሩ? እሺ ቀጥታ ከሀይቁ ጋር ገናኘ ነው። በየቤታቸው የኩሬ ውሃ ጨው ጨው የታበረች ጣጡት መድኃኒ Hello, Dad. Oh, no, I'm good. I'm good, Daddy. You need to answer. Adela? Oh, oh. Beba alla fo gudayko, beba alla fo gudayko la ora habiyi. I have a good news and a bad news, Dad. The good news is... Kazno alla di. Bami gabani kazano. በየሄደበት ፈሱም ቀሎታል። ታክሲ ውስጥ አይላሉ፣ ባስ ውስጥ በቃ ሁሉም ቦታ ነው የሚያንዛርጠው ፈሱ። አዎ ጓደኞቹ እንደውም ደወሉ ምናምን ሽምግልና ምናምን አሉኝ።
አው ትንሽ ቢቀንሱለት ምናምን ራባትሽና ማክሪያቸው ምናምን ነገር አለ ትንሽ ይፈሱ መቀነስ ይችላል ትንሽ አረለ አው በቃ ትንሽ ሪዲዩስ አድርግለት ፈሱ እንትም አው አው ይቀመጥ ተቀማጡ እንዳለ ይሁን አው አው አንድ ሁለት ሶስት አራት ቀን ጨምርለት and the bad news is ዳዲ ሁለተኛው ይሄ አዲሱ ግኝት አልሰራ and አያ ያውራ እንደ በሬ እንዲስቀልከኝ ነው አልሰራ ምንድነው ዳዲ ኦኬ ቀመርስተ ለሌላ ሰው ሰራው እሺ ሚስኪን እኔ በማያውቀው እኮ በቃ በእናት እንደ አያ ያውራ እንደ በሬ ሲስቅ ሚስኪን በእናት ቀመርስተ ነው ኦኬ ዳዲ ኦኬ ዳዲ እና ይስተካከላል ማለት ነው በቃ ኔክስት ዊክ እሱን አርግለት አው ኦሬዲ የኛው ዊክ ስላለቀ ኔክስት ዊክ እንደዛ አርግለት አው ይቀመሳት ይጠጥጥ ያድርጋት እሺ እሺ ዳዲ እሺ አይ ተሽ ይበረዙ አይ ጉልም ማጀበና አሁን ማስራው ተመጣቁ ስራው ተመጣቁ እዛ እንግዲህ አይ ቅርብ ጊዜ ይገርም ስንት ሁለታ ያልኩላት እሺ በሀፍት ላይ ሀፍት ጨመርኩላት ወርቁ ላይ ወርቅ ያለበስኳት እሺ አትከዳኝም እኔን ትክዳ ጀበናው አታደርገው ጀበናውን አልከዳችሁ ሰራውላታ በትክክል ለከጋባ ጀበናውን ከደው ለይተም ምን አረካት እስቲ ይበሪበት ቤቷ ውስጥ መትነዳቸው ውድ ውድ 6 መኪናዎች ነበሯት እሺ በጀበናው ይመጣ እሺ በራሷል በጀበናው እሺ ምን ባረክ ጥሩ ነው እሺ በነጋታው በሌሊቱ እሺ 6ቱን መኪና ወደ 666 ጉንዳን ጭራሽ ከነኩየሳ ቀየርከው ጀመናውን ከዶ ጀመናውን ከዶ ለካለዳለ አይተሽ እየፈረሱ አሁንማ ምን ይሻላል ተሽ በፈረሱ ይያለ ስራቹ ዲጂታል አይደርኩት እንቀየረው ቀይሩት እንዴት ነው እሱ ነው ያሳደኝ እሱ ነገር አይተሽ አለን በጀመናው ነው ማለት አለን በፈረሱ አለን በጀመናው ካለ ጊዜ አንደታችን ከቤሩት ደወለች እሺ ማዳምን ስራታ ሲዙልኝ አስቸገረች ለሊት ጧት ተዛዝነው አለች እሺ ማዳማን ምንናረጋጥሩ ነው እሺ ሐራሳ ሸንተ ቤት ምን አረከው ተዛ ሰተል ሸንተ ቤት ማስቀመጥ ተከዘን የማቀመጥ እዛው እዛው ተሽይ ፈረስ ምን እንደዛ ነው የሚሻለ ምን ዛሬውም ጥሩ ነው ያገር ውስጥ ይከዳል ያገር ውስጥ ይከዳል ተሽይ በል እንግዲህ የጉንዳን ዘመን የመጋለብ የማስቀዘን አሜን አጥላባቸው ባላሉ ብዙ ሊፈርሱ የደረሱ የፍቅር ታሪኮችን ታድጋለሁ ብዙ ሰዎች ሥራህና ስም አይገናኝም ይሉኛል ግን ሥራ ሌላ ስም ሌላ ምን አገናኘው አጥልዬ አጥላቸው ሊወድቁ ሲል ደረስክላቸው ይላል አጥልዬ የፍቅር እንጀራ አባት ነው ምን አደረው እሺ አለችኝ እኮ አንይ መከሬ በፍቅር ፈሰሰች አቁላን ሳጠች ነው ምን ታቅልላ አንተ ጋር ትገባለች ሽማግሌም ላክ አትልህም ፈሰሰች አረለ በፍቅር ፈሰሰች አረለ ሁለት መስመር ምክር ጨምርልሃለሁ እሺ ገና ትቀዳታለህ እሺ አጥልዬ እሺ ግበርልኝ ሽክልናም ከላከንተ እሺ እሺ እንደምታዩት ነው እንግዲህ የፈረሰ ጎጆ ገንብቻለሁ ያልፈረሰ ጎጆ እሺ አጥልዬ ሰላም ነው አጥልዬ ባለፈው የመከርከኝ ምክር ተጠቅመኝ ልጅቷ ሳመች አዎ አራት አምስት መስመር ምክር ጨመረላህለው ገና ተኛለች አሜን አሜን ያርግልህ እሺ መቀዝ ነው እሺ ትይዩ አጥልዬ ተረጋጋ ምንድነው እየውልሽ አንቺ መዳናያለም ያንከርፍሽ አንቺ እንከፍ አንቺ እንቶፈንቶ የሰው ወደ ኋላ ነው ወደፊት እየውልሽ አንቺ ጠርዝ ፊት መጥቼ ከዛ ካልጋ ጠርዝ ጋጋጭቼ ለዘመድ አዝማዶችሽ መጣ ወይኔ አጥላባቸው